እንዲጠብቅ የተሰጠውን ተሽከርካሪ ሰርቋል ተብሎ የተጠረጠረው አንድ የጥበቃ ሰራተኛ ከግብረ አበሮቹ ጋር በቁጥጥር ስር በማዋል ክስ ተመሰረተባቸው። ሳጅን ደጀኔ ውልፋታ የዘገበውን ረዳት ሳጅን አባይነህን የማየው ያቀርበዋል። ተጠርጣሪው የወንጀል ድርጊቱን ፈጽሟል ተብሎ የተጠረጠረው በቦሌ ክፍለ ከተማ ወረዳ 3 አካባቢ ከቀኑ 7 ሰዓት ላይ ነው። በቦሌ ክፍለ ከተማ ፖሊስ መምሪያ ያዲያብ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ተስፋዬ ጀንበሩ እንደተናገሩት ተጠርጣሪው አለምነሽ ፕላዛ አካባቢ ጎመጁ ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ውስጥ በጥበቃ ስራ ተቀጥሮ የሚሰራ ሲሆን ከሌሎች ግብረ አበሮቹ ጋር በመሆን ከድርጅቱ ውስጥ ኮድ 3A45941 አዲስ አበባ ለጭነት የሚያገለግል አይሱስ ፒካፕ የሆነ ተሽከርካሪን ይዘው ሊሰወሩ ችለዋል። ፖሊስ የደረሰውን መረጃ መነሻ በማድረግ ባደረገው ክትትል የተሽከርካሪውን ትክክለኛ የሰሌዳ ቁጥር ኮድ 3A0447 አዲስ አበባ በሆነ ሐሰተኛ ታርጋ በመቀየር ከአዲስ አበባ ውጭ መሄዳቸውን ካረጋገጠ በኋላ ተጠርጣሪዎችን በቁጥጥር ስር በመዋል ክስ ተመስርቶባቸዋል። ታርጋውን ገንጥለው ወይም አስወግደው በምትኩ ሐሰተኛ ታርጋ ቁጥር ለጥፎ ነቀምት ከተማ ባሉበት በደበቁበት ወቅት ባደረግነው ምርመራ መኪናዋን ፒካፕ አይሱዙ መኪና እጅ ከምንጅ በመያዝ ከነተጠርጣሪው ይዘና መጥተናል። አጠቃላይ 6 ተጠርጣሪዎች ናቸው። ከ6ቱም ተጠርጣሪዎች አሁን በአዲስ አበባ የመጀመሪያ ደረጃ ፍርድ ቤት ጊዜ ቀጠሮ ችሎት ቀርበው መዝገቡንም ለክፍሉ አቃቤ ሕግ በመላክ ውሳኔ እስከሚሰጥ ድረስ በመጠባበቅ ላይ እንገኛለን። ዋና ሳጅን ተስፋዬ ጀንበሩ ባስተላለፉት መልእክት የጥበቃ ሰራተኞች የተሰጣቸውን ኃላፊነት በአግባቡ መወጣት ያለባቸው ሲሆን ቀጣሪ ድርጅቶችም የሚቀጥሩትን ሰራተኛ ማንነት በበቂ ሰነድና ተያያዥ ማረጋገጥ ይኖርባቸዋል ብለዋል። ዋናው ወንጀል ፈጻሚ የጥበቃ ሰራተኛ ነው። በቂ ሆነ ተያዥ የለውም። አድራሻውም አይታወቅም። ያው ፖሊስ በልህ አስጨራሽ ምርመራ ነው ልንይዘው የቻልነው እንጂ ምንም አይነት ዋስትና የለውም። ድርጅትን ያክል ነገር ብዙ ንብረት ያለበት ቦታ ላይ ጥበቃ ሲቀጥሩ ኃላፊነት የሚሰማው ሰው መሆን አለበት። በቂ የሆነ ተያዥ፣ በቂ የሆነ ዋስትና ካሟሉ በኋላ ቢቀጥሩ የተሻለ ነገር ነው።